ጤና ይስጥልኝ ተመልካቾቼ ዛሬ ይዤላችሁ የቀረብኩት በቀላሉ ልናዘጋጀው የምንችል ቅቤ አነጣጠር ነው። እንደምትወዱት እርግጠኛ ነኝ። አሁን ወደ አሰራሩ እንሄዳለን። ቅቤ ለማንጠር የሚያስፈልገን ነገር ኮረሪማ፣ ኮሰረት፣ እርድ እንደ ምርጫችን፣ ለከለር ዛሬ ማነጥረው ቅቤ 3 ነው። እያንዳንዱ 500 ግራም ይመዝናል። ጨው የለውም። ቅቤውን ከማነጠሬ አንድ ቀን በፊት በኮሰረት አሽቼ አሳድረዋለሁ። እንደዛ ማድረግበት ምክንያት ቅቤ ከተነጠረ በኋላ ፍርፍር የሚል ባህሪ ስላለው ደስ ይላል። እናንተም እርግጠኛ ነኝ ከሞከራችሁ ትወዱታላችሁ። ቅቤውን በመናነጥርበት ሰዓት እሳታችንን ሚዲየም ላይ ነው ማድረግ ያለብን መጀመሪያ ላይ። ከዛ እየተንተከተከ ሲሄድ በጣም ሎ ላይ አድርገን እናበስለዋለን። እንደሚታወቀው በአገራችን ብዙ አይነት የቅቤ አነጣጠር አለ። እኔ ዛሬ ማዘጋጀው ቅቤ ለወጥ፣ ለክትፎ እንዲሁም ለቁርስ ምግቦች፣ ለቂንጬና ለቂጣ ፍርፍር በጣም ቆንጆ ነው። ሌላ አይነቱ የቅቤ አነጣጠር ቀይ ሽንኩርት፣ ነጭ ሽንኩርት፣ ዝንጅብል ተደርጎ የሚነጠረው ለቀይ ወጥ ቆንጆ ነው። ለወጥ በአጠቃላይ ቆንጆ ነው። ግን ለቁርስ ምግቦችና ለክትፎ እኔ አልመርጠውም። ቅቤው እየቀለጠ ነው። አሁን ፈጭቼ ያዘጋጀሁትን ኮረሪማ አደርጋለሁ።